تكساش كربال كساش كربال كساش كسه ما قتلت شلالا يا سازنال ازي زمن لاي درسنال چگر مكرا ببزا بياسچنقن ينورو اسات عبيت من لبت لالا اجاچن تنستو حزناچن لمرسات كللا ميونن مسجد كلكل تبلو فرسوال يتكبروا دانيا كسين مجمرو طياقي بماسقدم نو مجمرت شلالا استي استرادرو يملس حزبون لياغلغل ملو يگباو كيدان تنان تامنن يشومنو زاري درسو سيكدان ጊዜ የሰጠው ዙፋን የጊዜን ጌታ ክዶ ጊዜ የማይሽረው ያምላክ ቤቱን ንዶ ለልማት ነው ቢለን የልማትን ትርጉም ማወቅ ዘገነነን አነጋገርን አስተካክል ይቅርታ ክቡር ዳኛ ግን ግራ ገባኛ ክቡር ዳኛ እኛ የተሻለች ሀገር ለመገንባት ነው መስጊድ ያፈረስነው እርግጥ ልማት ጥሩ ነው ለእልና ማደግ ትልቅ ደረጃ መድረስ ነው ልማት በእኩልነት በፍትህ ሚዛን ሲታይ እኛን ከፍ ያደርገናል በአለም ላይ ግን ማልማት ማጥፋት ከሆነ መንፈሳዊነትን ከተቃረነ አማኝ ማልቀሻ ካጣ የሃይማኖት ስፍራን ቅንጣት ክብር ካሳጣ ልማት ይህንን ጊዜ ይሆናል ልማት ልቅ መርህ አልባ ትንሽነት ስለዚህ መልስልን እስቲ እንስማው እነቱን ማለቴ ከተናገረ ከየት አመጣው ድፍረቱን ሁለተኛው ጥያቄ ለአባቶቻችን ነው መስጂዶቻችንን የሃይማኖት መገለጫ የመንፈስ ከፍታችን ያፈረሱት ሁለቴ ነው አብራራው ምን ለማለት ነው መስጂድ ጣራ ግርግዳ ግንቡ ወለል አጥርና በራችን ከመፍረሱ በፊት ቀድሞ ፈርሶ ነበር በልባችን አከይ ጸጥታ የተከበሩ ፍርድ ቤት እኛ ሀገር ሰላም እንዲሆን አማኝ ሰግዶ እንዲገባ ውስጥ ለውስጥ እየሰራን ያለነው ያም የሚሆነው ሁሉም ሰው ሰላም እንዲሆን ነው ሀገር እንዳትበጠበጥ ሀገር እንዳትፈርስ ብለን እስቲ ጠይቅ ቤቱ ይመልስ ይህን ይስማና የነብያችን ዘመን ያኔ ምን ነበር የመስጂድ ሚና መስጂድ ማዕከል ነበር ማረሚያ መሰብሰቢያ ትውልድን በመቅረጽ ብቁ በኢማንና ተርቢያ መስጂድ ማዕከል ነበር ኺላፋ የሚያበቁበት ዛሬ የት እንዲኛ ኺላፍ ማንሰማበት ግጥም ብቻ አዎ ግጥም ብቻ ባዶ ወሬ ነው ለናንተ መምራትና ሐላፊነት ከቶ ትርጉሙን ከሳተ በርስ በርስ ሽኩቻ ስም በመወጣጣት ብቻ አንዱ ሲያሸሸው አንዱን ሌላው ሲጥል ወንድሙን መስጂድ ቤት ሆኖ ቀረ አጣ ትርጉሙ በቱን ኢነማ ያዕሙሩ መሳጂድ አላህ ማን አመነ ቢላህ እስቲ ትርጉሙ ምን ለማለት ነው ያላህን ቤት የሚያሳምሩት አማኞች ናቸው መስጂድ በጌጥ ቢሸለም ቢያንቆጠቁጥ በአልማዝ አማኝ ማፍራት ካልቻለ ህዝብን በጥሩ የሚያዝ ዳዋ ህያው ካልሆነ መመካከር ከጠፋ የፈረሰው ባዶ ቤት ነው አንድከም ብዙም አንልፋ አከይ ጸጥታ የመስጂድ ሚና ያኔ ሰዎች ማብቃት ነበር ሰባዊነትን እኩልነትን ፍትሃዊነትን በሰው ልጆች ህይወት ላይ በባህሪ ያነበረ ዛሬ ሰባዊነቱ ሰባዊነቱ ጭራሽ በተረሳበት የሰባዊነት ተቋም እንጂ አቋም ባልገነባበት በዚህ አስከፊ ዘመን ለዓለማት ዝነት እንጂ ለሌላ ያልተላኩትን የነብይን አዛኝነት በዝነት መላበስ ትተን ማረፊያ አጡ ነፍሶች ሲማስኑ ጎዳናው ላይ በራችንን የከፈትን ስንቶቻችንን እንታይ ከሰው በፊት ለቤት ከመርህ በፊት ለመሬት የሚጨነቅ ምስኪን ትውልድ ደርሶ በጊዜ ካልነቃ ትናንት ዛሬም ነገ ሁሌም መፍረስ ነው አበቃ።